ባለፉት ስርዓቶች ውስጥ አንዱ ብሔር ሌላኛው ክልል ሌላኛው ብሔር ደግሞ ወደ ቀሪው ክልል እንደፈለገው እየተዘዋወረ በመንቀሳቀስ ኢኮኖሚያዊ ችግሩን ያለምንም ተጽዕኖ ይቀርፍ ነበር። ቢያንስ ባለፉት ስርዓቶች ውስጥ የተለያዩ እምነቶች ተከባብረው ተቻችለው በአንድነት የሚኖሩበት ዘመን ነበር። እነኚህና በርካታ እሴቶቻችንን ያጣንባቸው ያለፉት 27 ዓመታት ግን ዜጎች በብሔር ማንነታቸው የተለዩ ለበርካታ ዓመታት ኑሯቸውን ከመሰረቱበት ቀየ እየተፈናቀሉ ዳር ድንበር ተቆርሶ ለገሮቤት ሀገር የተቸረበት ለመሬቶች ለባዕድ ከበርቴዎች በርካሽ እየተቸበቸቡ የመሬት ባለቤቶቹ በገዛ መሬታቸው ባዕድ የሆኑባት በጣም እናመሰግናለን አዘጋጆች በአጠቃላይ ብዙ የምንለው ነገር የለንም አጠር ያለ ነው አቶ አንዳርጋቸው ጽጌ ኢትዮጵያ ብዙ ልጆቿን በተለያየ ጊዜ በተለያየ ታሪክ በፈተና ወቅት እያለፉ ኢትዮጵያ እንድትቆይ ሆናለች በነዚህ ግዚያቶች ውስጥ በመናይበት ጊዜ ያታንዳርጋቸውን አነሳስና አከሄድ የመጨረሻው ደረጃ ላይ የሰው ልጅ የሚሄደው ከአቅሙ በላይ ሲሆን በመረጠው መንገድ ማድረግ የሚገባውን ማናገር በሚገባው ቋንቋ ለማናገር መርጦ በተጓዘበት መንገድ እጅግ የሚፈልገው መንገድ ነበር ባንድ ወቅት ካታንዳርጋቸው ጋራ አጭር ውይይት አድርገናል ረዘም ይላል ያን ድርጅት ከማቋቋም በፊት ማለት ነው ስለዚህ ለፈተና የተዘጋጀ መሆኑን ያን ጊዜም አይቻለሁ ዛሬ እኛ ብዙ የምንለው ከልብስ የመጣን ሰዎች ብዙ የምንለው ነገር የለም እናመሰግናለን ለማለት ነው ጀግኖችን ያመሰገነ ካላለፍ የምንተካው አስቸጋሪ ሊሆን ይችላል ስለዚህ ይሄን ስናደርግ አንድ መርሳት የሌለብን ነገር አለ ከጀግኖች ጀርባ እንማናሉ ከጀግኖች ጀርባ ያሉትን ብዙ ጊዜ እናልፋቸዋለን ከጀግኖች ጀርባ ውድ ወይዘሮ የምስራች ተክለ ማርያም እጅግ እናመሰግናለን አንድ ጊዜ ወደ ነገር ውድ አንድ ወይዘሮ የምስራች ብቻዋን አይደለም ቤተሰብ ያላችሁ ታውቁታላችሁ ከቤተሰብ ጋር ልጆቹን ይዛ የምናቤ እንባ ሁሉን የሚዳስስ ነበር ምናቤን ያላያል እነሱን ይዛ በያቅጣጫው የምትችለውን መስመሯን ተከትላ የምታከናውነው ብዙዎቻችሁ የተከታተላችሁ ይመስላል ስለዚህ በጣም እናመሰግናለን ለዚህ ጀግና የምትችይውን ለውድ ባለቤትሽ ያደረግሽውን ባክብሮት ነው የምናየውና ይችን አነስ ያለች ስጦታ ይከፈት ማበረታቻ ነው እንዳንረሳት ነው እሄ ደግሞ ይሄንንም ለወይዘሮ ምስራች ይሄም ወዲ እስቲ ዋ ይሄ
Tandar gachos again, but it's not true. But I'm very good.